እንደምን አላችሁ ተመልካቾቼ ለምለም ነኝ እንደተለመደው በአዲስ ስራ መጥቻለሁ ዛሬ ደግሞ ይዤላችሁ የመጣሁት የደርበጃን ጥብስ ወጥ ነው እንደምትወዱት ተስፋ አደርጋለሁ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ለነባሮቹ ደግሞ እንኳን በሰላም ቆያችሁኝ ያው እዚህ ጋር እንደምታዩት ለስራው በዋነኛ የሚያስፈልጉኝ ነገሮች አዘጋጅቻለሁ ደርበጃን ተብሎ የሚጠራው ባገራችን እዚህ ሀገር ደግሞ ኤግፕላንት ተብሎ ነው የሚጠራው እሱን አዘጋጅቻለሁ ሙሉ ለሙሉ ልጣጩን አላጥኩትም አለፍ አለፍ ያረጋግኔ ላጥኩትኝ ከፈለጋችሁ ሙሉ ለሙሉ መላጥ ትችላላችሁ ያው ሲበላ ትንሽ ጥርስ ያዝ የማድረግ ጸባይ ስላለው ነው ልጣጩን ማውጣት ያለብን ግን እኔ ትንሽ አስቀርቻለሁ ይሄን ያህል በጣም የሚያስቸግር ስላልሆነ ነው እናንተ ግን ሙሉ ለሙሉ ከፈለጋችሁ መላጥ ትችላላችሁ ብዙ ባዘር የማያረጋውም ሰው ካለ ላዩ ላይ መተው ትችላላችሁ ያው እንደምታዩት አነሳ አርጌ ቆራርጬዋለሁኝ እና ላዩ ላይ ጨው አርጌያለሁኝ ጨው ያደረኩበት ምክንያት ምንድነው ውስጡ ያለው ውሃ ሙሉ ለሙሉ እንዲወጣልኝ ስለምፈልግ ነው እና ጨው ካደረኩ በኋላ አንድ ከ30 ደቂቃ በኋላ እንትኑ ይሄ የስጋ ማጣሊያ ላይ ስናደርገው ውሃው እዛ ላይ በደንብ አድርጎ ተለይቶ ይወጣልና አሳያችኋለሁ እንዴት እንደሚሆን ከዛም ደግሞ ያው ማዘጋጀት ጀምራለሁኝ ሁሉንም ቬጂቴብሉን እንዴት አድርጌ እንደምከትፈው አሳያችኋለሁ በነገራችን ላይ ኤግፕላንቱን ወይም ደግሞ ደርበጃኑን ስትገዙ አነስ ያለውን ብትገዙ ይመረጣል ምክንያቱም ተለቅ ያለውን ከገዛችሁ ውስጡ በጣም ትልልቅ ፍሬ ይኖረዋልና ስበሉ ያዝ ያደረገ ያስቸግራልና ፍሬ የሌለው ቢገኝ በጣም ጥሩ ነውና ፍሬ ደግሞ ትንንሾቹ ፍሬ ውስጡ ካሉት ምንም አይደለም በደንብ ለመብላት ምንም አያስቸግርም ግን በጣም ትልቅ ከሆነ ኤግፕላንቱ ውስጡ ያለው ፍሬ በጣም ትልልቅ ስለሚሆን ለመብላት የሚያስቸግራልና ብዙም አይመችም ስለዚህ አነስ ያለውን ብትገዙ ይመረጣል ያው ይሄንንም ቃሪያውንም በጣም ስለሚያቃጥል ፍሬውን ከተውኩት ውስጡ በጣም ነው የሚያቃጥለውና ፍሬውን አውጥቼ ነው የምከትፈው ያው እንዳያችሁት ኤግፕላንቱ ውሃው እየወጣለት ነው ከዚህ በላይ ትንሽ ከጠበቃችሁት ከዚህ በላይ ብዙ ይወጣዋል በእጃችሁ ራሳችሁ ጭምቅ ስታረጉት ይታወቃችኋል ውሃ ይወጣል ከዛ እዚህ ጋር መጥበሻ ላይ የፒናት ኦይል አድርጌ እሱ ሲፈላ ድንቹ መጥበስ ጀምራለሁ እና ድንቹ ደግሞ በጣም እንዲጠቁር አልፈልግም ትንሽ ቀላ ሲል ነው ማወጣው ምክንያቱም ድጋሚ ደግሞ ስለማበስለው በጣም እንዲሞት ስለማልፈልግ ነው አሁን ይሄ ቆንጆ ሆኖ በስሏል አወጣዋለሁ ያው ዘይቱን እንዲመጥልኝ ፔፐር ታውል ላይ ነው ማድርገው ከዛም ደግሞ ካሮቱን መጥበስ ጀምራለሁ የሚገርማችሁ ነገር ካሮት ሲጠበስ ቶሎ ስለሆነ የሚበስለው መጠንቀቅ ይኖርብናል አንድ 2 ደቂቃ ያህል ካበሰልኩት ይበቃዋል ያው እንደዚህ ከሆነ ትንሽ ከለሩን ቀየር ካደረገ በኋላ አውጥቼ አንድ ላይ አደርገዋለሁ ከድንቹ ጋር ያው ከዛም በመቀጠል ኤግፕላንቱን በደንብ በፔፐር ታውል አድርቀውና ውሃውን በደንብ ተንጠፈጥፏል ያው ከለሩ ራሱ ትንሽ ቀይሯል በፊት ነጭ ነበር የሚመስለው አሁን ግን ወደ ትንሽ ብራውን መሆን ጀምሯል እሱን መጥበስ ጀምራለሁ የሚገርማችሁ ነገር ብዙ ሰዎች ይጠይቁኛሉ እና ዝም ብለን ብንሰራው ምን አለበት የግድ መጠበስ አለበት ወይ ያሉኝና ሲጠበስና ዝም ብሎ ከተፍ ተደርጎ የሚሰራው ጣዕሙ በጣም ልዩነት አለውና ሲጠበስ
በጣም ነው የሚጣፍጠው ልዩ የሆነ እጣም ነው የሚያመጣው እና በቃ ቆንጆ ይሄ ከስጋው ላይ የበለጠ ጣዕም ነው ያለውና አሁን ይኸውላችሁ ኤግፕላንቱ ቶሎ በስሏል እሱንም ለብቻው ያው ዘይቱን እንዲመጣው ለብቻው ላይ የታደርግ ያስቀምጠዋለሁ ከዛው አትክልቶች የተጠበሱ ስለሆኑ ብዙ ዘይት አልጠቀምም አንድ ሁለት የሾርባ ማንኪያ ኦሊቭ ኦይል ነው የምጠቀመው ከዛም ሽንኩርት ትንሽ ጨው አድርጋለሁ እና ደግሞ ቆንደ በርበሬ ያው ሽንኩርቱን ሲዘን ለማድረግ ነጭ ሽንኩርትና ጅንጅብል አብሮ የተፈጨ በርከት አድርጌ ነው የምጨምረው አንድ 2 ደቂቃ ነጭ ሽንኩርቱን አብሬ ከሽንኩርቱ ጋር ካበሰልኩት በኋላ የስጋ መጥበሻ አንድ የሻይ ማንኪያ የሚሆን ጨምራለሁኝ እሱንም አብሬ ከሽንኩርቱ ጋር ጥብስ አደርገዋለሁ ከዛም ያዘጋጀሁትን ቲማቲም ጨምራለሁኝ በነገራችን ላይ እዚህ ጋር በርበሬ መጠቀም የሚፈልግ ሳታበዙ በመጠኑ መጠቀም ትችላላችሁ እኔ ግን በርበሬ መጨመር ያልፈለኩት የሚያቃጥል ቃሪያ ስለሆነ የተጠቀምኩት ለስለስ ያለ እንዲሆን ብዬ ነው ከዛም የቶሜቶ ፔስት መጠቀም ትችላላችሁ እኔ ግን ቤት ውስጥ የተዘጋጀ የቲማቲም ሳልሳ ስላለኝ እሱን 1-3 ወይም ደግሞ 4 የሚሆን የሾርባ ማንኪያ ተጠቀማለሁኝ ከዛ ይሄንን አብረን በደንብ አድርገን ቲማቲሙ ሙትት እስከሚል ድረስ አብረን እናበስለዋለን ከዛም ያው ቲማቲሙ ፍርስርስ ብሎ ይሄንን ይመስላል ቆንጆ ሆኖ አብሮ በስሏል ከዛ ያን የሚያቃጥለውን ቃሪያ ከተፍኩትን እዚህ ላይ ጨምርበታለሁ ማለት ነው እንግዲህ በደንብ እንዲያቃጥል ከፈለጋችሁ ከዛም በላይ መጨመር ትችላላችሁ እኔ እንዳያቃጥል ፍሬውን ከውስጡ አውጥቼዋለሁ ግን ፍሬውን ቢወጣ ማቃጠሉ አይቀርም ከዛም ያዘጋጀሁትን ጠብሽ ያዘጋጀሁትን አትክልቶች መጨመር ጀምራለሁ አሁን መጀመሪያ የምጨምረው ካሮትና ድንቹ ነው ያው ለመብሰል ትንሽ ስለቀራቸው ነው እሱን ቀድሜ ጨመርኩት ከዛም ያው ብዙ መብሰል የለበትም ወይ 1 ደቂቃ ወይ 2 ደቂቃ ነው ከዛ በላይ አያስፈልገውም ከዛም በመቀጠል የጠበስኩትን ኤግፕላንት ከዚህ በኋላ ጨምራለሁ ማለት ነው ኤግፕላንቱ በፊት ትንሽ ውሃ አደርጋለሁኝ ምክንያቱም ኤግፕላንቱን ከጨመርኩ በኋላ ምንም አይነት ውሃ ስለማላስገባ አሁኑኑ የሚያስፈልገኝን ውሃ ጨምራለሁኝ ማለት ነው እንግዲህ አሁን ኤግፕላንቱን ጨምሬያለሁኝ በደንብ አድርጌ አዋህዳለሁ ምንም አይነት ውሃ አልጨምርም እና ብዙ መብሰል የለበትም ኦሬዲ ሲጠበስ ስለበሰለ ጀስት ለብ ነው ማደርገው በፍርስርስ እንዳይል ማለት ነው ያውላችሁ እንደዚህ ሆኖ ቆንጆ ሆኖ በስሏል ይሄንን በፒታ ብሬድ ወይ በእንጀራ ወይም ደግሞ በሩዝ
በፈለጋችሁት መመገብ ትችላላችሁ እኔ በጣም ነው ኤግፕላንት እምወደው ደግሞ ማንንም ሰው በቀላሉ ሊሰራው የሚችለው ምግብ ነው ስፔሻሊ አሁን ጾም ሲገባ እንደዚህ አድርጎ ለለውጥ መስራት ይቻላል እና ጊዜያችሁን ሰጣችሁኝ አብራችሁኝ ስለቆያችሁ በጣም ነው ከልቤ ማመሰግነው በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር ከእናንተ ጋር ይሁን